ሰላም ሰላም፣ የአይኒ ቤተሰቦች እንዴት ናችሁልኝ? እኔ በጣም ሰላም ነኝ። ለቤቴ አዲስ የሆናችሁ እንኳን ደህና መጣችሁ፣ ነባሮችም እንኳን ደህና ቆያችሁኝ ብያለሁ። ዛሬ አጠር ምጥን ያለች ቆንጆ የማዲያት በቃ ሁል ጊዜ ለምጠይቁኝ የማዲያት ቪዲዮ ነው። ቀጥታ ወሬ ሳላበዛ ወደ ስራው ነው የምገባ። ላይክ እያደረጋችሁ አብራችሁ ቆዩ ማለት ነው። እንግዲህ ወደ ስራችን ገብተናል። እዚህ ጋር 5 የሚሆኑ ግብአቶችን አዘጋጅተናል። ስለዚህ እያንዳንዳቸውን እነግራችኋለሁ። በመጀመሪያ ደረጃ እንደነገርኳችሁ ማዲያት ከፀሐይ እንዲሁም ከሆርሞን መዛባት በተለያየ አጋጣሚ ሊከሰት ይችላል። ወደ እንደዚህ አይነት ትሪትመንቶች ከመግባታችሁ በፊት ወይም ደግሞ ገበያ ላይ የተገኙ ለማዲያት ብለው የተሰሩ የፊት ማስኮችን ከመቀባታችሁ በፊት በሕክምና የሚድኑ ማዲያቶችም ስላሉ በሕክምና በሐኪም ቤት እንድትታዩ እመክራችኋለሁ ማለት ነው። እዚህ ጋራ ነጭ ዱቄት፣ የበቆሎ ዱቄት አለን። የበቆሎ ዱቄት ቆዳችን በጣም እንዲፈካ ያደርግልናል። እዚህ ጋር እርድ አለን። እዚህ ጋር ሀብሽ ነው ያለን። ሀብሽ ብንጠጣው እንኳን ቆዳን የማፍካት ፊታችንን የማጥራት አቅም አለው። እዚህ ጋር አጃ ነው ያለን፣ የአጃ ዱቄት ማለት ነው። አጃም እንደዛው ቆዳን የማጥራት ከፍተኛ አቅም አለው። ቆዳ ላይ ለቆዳችን የሚያስፈልጉ የተለያዩ ፕሮቲኖችን በመስጠት ይታወቃል። እዚህ ጋር እንዲሁም እርድ አለን። እርድም ቆዳችንን በማጽዳት እንዲሁም የተለያዩ አላስፈላጊ ነገሮች ያሉብንን ነገሮች እነኚህ ግብአቶች የሚያክሙ ናቸው ማለት ነው። እነዚህን ሁሉንም አንድ ላይ በደንብ እንደባልቃቸዋለን። ይሄ በአጠቃላይ ለብዙ ጊዜ ይሆናችኋል። ከየሁሉም አንድ በዚህ ማንኪያ አንዳንድ ሙሉ ነው ያደረግኩት። ይሄንን ሁሉንም ባንዴ አልጠቀመውም ማለት ነው። ለምን ብዙ ጊዜ በየጊዜው እንደዚህ ከምታረጉ አንዴ እንደዚህ ታዘጋጁና በፔስታል ቋጥራችሁ ታስቀምጣላችሁ። በሚያስፈልጋችሁ ጊዜ ብቻ አንድ ማንኪያ ተላው ላይ በትንሽዬ ማንኪያ እንደዚች ለአንዴ ትሆናችኋለች። እያረጋችሁ ሳትሰላችሁ ማዲያታችሁ እስከሚጠፋ ድረስ መጠቀም ትችላላችሁ ማለት ነው። ነገር ግን ይሄንን ግብአት በየጊዜው የምታዘጋጁ ከሆነ ሊደክማችሁ ሊሰለቻችሁ ይችላል። አንዴ እንደዚህ ካዘጋጃችሁት፣ ስለዚህ ብድግ አድርጋችሁ አንድ አፍታ መጠቀም ነው ማለት ነው። አሁን አሳያችኋለሁ። በደንብ ካዋሃዳችሁት በኋላ ይሄ አሁን እኔ የሚነፋ ነገር ስለሌለው ሁሉም የተዘጋጀ መጀመሪያውን አዘጋጅቼ ያስቀመጥኩት ነፍቼ ያስቀመጥኩት ስለሆነ እንደዚህ እንትን እለዋለሁ። እናንተ ግን እንደዚህ ወዲያው እንደፈጫችሁ ከሆነ ንፉት በደንብ እርስ በርስ እንዲዋሃድ ማለት ነው። ኦልሬዲ ተደባልቆልኛል በደንብ ማለት ነው። በደንብ ደባልቀዋለሁ። ይታያችኋል አይደል? እነኚህን 5ቱንም እንደዚህ አሳምሬ ደባልቄያቸዋለሁ። አሁን ይሄ በሚገባ ተደባልቆልኛል። ስለዚህ ይሄንን በፔስታል ቁጥር አድርጌ በምፈልግበት ሰዓት መጠቀም ማለት ነው። ይኸው ለእናንተ ነው። በምትፈልጉበት ሰዓት እንደዚህ ከዚች ላይ ቁንጥር እያደረጋችሁ መጠቀም ትችላላችሁ፣ ፔስታል ላይ አድርጋችሁ። አሁን እኔ ላሁኑ አሳያቸዋለሁ። አሁን እንደዚህ ንጹህ ጎድጓዳ ሳህን አዘጋጅቻለሁ። ስለዚህ በትንሿ ለአሁን ያህል ስለሆነ የምፈልገው እንደዚች ቆንጠር አድርጌ እጠቀማለሁ። እዚህ ጋር ማወቅ ያለባችሁ ነገር እህቶቼ፣ ማዲያት እንደነገርኳችሁ ነው፣ በተፈጥሮ ነገር ሳይሆን ቆዳችን የሚፈለገውን አይነት ከለር ማምረት ሲያቆም ደግሞ ሰውነታችን ቆዳችን ከለራችን እንትን ሲል ነው ከለራችን እየደበዘዘና ዳርክ እየሆነ የሚሄደው። አሁን ይሄንን ለዛሬ በቂ ናት ለእናንተ ለማሳየት። እኔ ማዲያት የለብኝም ውዶቼ፣ ማዲያት የለብኝም። ይሄ ከተለያየ ካነበብኩትና ካየሁት እንደገናም ደግሞ አንድ ጓደኛዬ ማዲያት ነበረባት፣ እሷ ላይ ተሞክሮ የሰራ ነገር ነው ወደ እናንተ ያመጣሁት እንጂ እኔ ማዲያት የለብኝም ማለት ነው። አሁን እንዴት አድርጌ እንደማዘጋጀው አሳያችኋለሁ። እሺ ውዶችዬ፣ ይሄንን ለማዋሃድ የምንጠቀመው ማር ነው። የማር አራር እጅግ ያለባችሁ እህቶቼ በወተት ወይም ደግሞ በውሃ ማድረግ ትችላላችሁ። ብዙ ጊዜ እንደዚህ አይነት ማስኮች ተጠቅማችሁ ፊታችሁ የሚቆጣ ከሆነ አላርጅግ አለባችሁ ማለት ነው። ስለዚህ የምን አይነት አላርጅግ እንዳለባችሁ ማወቅ ይኖርባችኋል። ያው የማር አላርጅግ ከሆናችሁ በማር አለማደባለቅ ነው ማለት ነው። በውሃ ወይም ደግሞ በወተት። የወተት አላርጅግ ያለበት ሰው ይኖራል ብዬ አላስብም።
የወተት አለርጂም ካላችሁ በውሃ ማለት ነው በደንብ አድርገን እናዋህደዋለን። እኔ አሁን ትንሽ ወፈር ስላለ ትንሽዬ ትንጥዬ ወተት ልጠቀም እችላለሁ። ነገር ግን ያው ብዙም ያነሃል አልወፈረም። ስለዚህ ይሄቺ በቂያችን ናት። እቺ በቂያችን ናት። ለምን ምንጠቀመው ማዲያት ያለበት ቦታ አካባቢ ነው። እኔ አሁን ይሄንን ሙሉ ፊቴን ብቀባውም ችግር የለም። አንደኛ ለፊቴ የምፈልገውን አይነት ጥርት ነው የሚልልኝ የበለጠ እንጂ ፊቴ አይጎዳም። እናንተ ግን ማዲያቱ ላይም ሙሉ ፊታችሁንም ብትጠቀሙት ይሄ በቂ ነው ለአንድ ሰው ማለት ነው። ለአንድ ሰው በቂ ነው። ስለዚህ ምንም ተጨማሪ ወተትም አያስፈልገውም። እንደዚህ ሆኗል። አሁን ቀጥታ ተቀብቼ አሳያችኋለሁ። አያችሁ ውፍር ያለ ቆንጆ። ይሄ አሁን 5 ከማሩ ጋር 6 አይነት ግብአቶች ናቸው ማለት ነው። አንድ ማንኪያ ነው የምትሆነው እንደምትመለከቷት። እሺ ውዶችዬ አዘጋጅተን ተመልሰን መተናል። እቺ አንድ ማንኪያ ነው የምትሆነው። እንደዚህ በትለኳት ራሱ ወፈር ያለች አንድ ማንኪያ የምትሆን ፍቱን ለማዲያት እጅግ በጣም ጠቃሚ የሆነች ነገር ናት። ስለዚህ አሁን ማዲያት ያለባችሁ ቦታ እንደዚህ እያረጋችሁ በደንብ መቀባት ማለት ነው። ማዲያት ብዙ ጊዜ እዚህ ጋር ነው ምናምን ነው የሚወጣው። ስለዚህ እዛ ቦታ ላይ በደንብ አድርጋችሁ እንደዚህ መቀባት ማለት ነው። ሙሉ ፊታችሁን መቀባት ትችላላችሁ፣ ምንም ችግር የለውም። ግን እንደዚህ ወፈር ስለሆነ ቀስ ብላችሁ ቆዳችሁን ሳትጎዱ እንደነገርኳችሁ ነው። እንደዚህ ቅጥንጥኛ ነገር ስለሆነ እንደዚህ ቆዳችሁ እንዳትጎዱ ቀስ ብላችሁ ቦታው ላይ እንደዚህ መቀባት ትችላላችሁ። ይሄን ሳትሰለቹ ሞክሩት እህቶቼ፣ የምሬን ነው የምላችሁ። ሳትሰላችሁ በደንብ ሞክሩት። በጣም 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 አሪፍ ነው፣ የምሬን ነው የምላችሁ። ከዛ የባሰ ነገር ከሆነባችሁ ደግሞ ሐኪም ቤት በመሄድ በሐኪም ቤት ቆዳችሁን ማሳየት መቻል አለባችሁ ማለት ነው። ማዲያቱ እየተባባሰ እንዳይሄድ ሐኪም ቤት ሄዳችሁ ቼክ ማድረግ አለባችሁ። በሕክምና የሚድን አለ ስር ሳይሰድ ማለት ነው እንደጀመራችሁ። ከዛ ባለፈ ግን እቤት ውስጥ እንደዚህ ቆዳችሁን ማከም ትችላላችሁ። እነኛ አሁን ወደ 6 አይነት ነገሮች ናቸው በዚህ ያዘጋጀሁት። አንድ ማንኪያ አልሆነችም፣ እንደዚህ ጨረስኳት ማለት ነው። እንደዚህ ጥርግ እያደረጋችሁ መጥናችሁ አዘጋጅታችሁ መቀባት። ብዙዎቻችሁ ስለ ማዲያት ጠይቃችሁኛል። ይሄ ለእናንተ መልስ ነው። ከዚህ በፊት በአልመንድ ወተት የሰራሁትም አለ። እሱን ሞክራችሁ ምንም ለውጥ ያላያችሁ ያልተስማማችሁ እህቶቼ በዚህ አጋጣሚ የሆነ የፊት ማስክ ተጠቅማችሁ ፊታችሁ የሚጠቅሩ ከሆነ ፊታችሁ የሚደርቅባችሁ ከሆነ ለፊታችሁ የሚስማማ ባልዚን ተጠቀሙ ማለት ነው። ባልዚን ተቀቡት። ፊታችሁ እንደዚህ ጥብ ካላችሁ በሳሙና የሚደርቅ ከሆነ ያው የእናንተ የቆዳ አይነት ወይም ደግሞ የፊታችሁ የቆዳ አይነት ወዛማ ሳይሆን ደረቅ ስለሆነ ባልዚን መቀባት ትችላላችሁ። ማንኛውንም ማስክ ተቀበታችሁ ፊታችሁ ጭምድድድድ የሚያረጋችሁ ከሆነ ባልዚን ተቀቡ። ይሄን ይመስላል። ያው ትንሽ ጨለም ስላለ የካሜራ ብዙ ጥራት የለውም፣ ይቅርታ ጠይቃለሁኝ። እንደዚህ አድርጋችሁ 30 ደቂቃ አቆይታችሁ መታጠብ ፊታችሁን። ፊታችሁ የመድረቅ ነገር ካያችሁበት ደግሞ ባልዚን በመቀባት ትችላላችሁ። ይሄን ይመስላል። እኔ አሁን አቆይቼ ታጥቤ እመጣለሁ ማለት ነው። በዚህ አጋጣሚ ሌሎች ሀሳቦችም ጥያቄዎችም ካላችሁ መጠየቅ ትችላላችሁ። ቪዲዮን ላይክ አድርጉልኝ፣ ሌሎች እህቶች ጋር እንዲደርስና እንዲጠቀሙ ትፈልጋለሁ። እኔ ያው ጨርሻታለሁ እችን ማለት ነው አሁን ላይ እና ይህን ይመስላል። ያው ታጥቤ ከ30 ደቂቃ በኋላ ታጥቤ አሳያችኋለሁ። ነገር ግን ቪዲዮ እንዳይረዝምባችሁ ዞሮ ከዚህ በኋላ ምንም አይነት እንትን የለውም። በአንድ ቀን አይደለም ማዲያት ሁሉን ጥፍት የሚለው እና ያ ስለሆነ እንደዚህ እያረጋችሁ ተጠቀሙ ለማለት ያህል ነው። እዚህ ጋር ልሰናበታችሁ ማለት ነው። ቪዲዮ እንዳይረዝምባችሁ ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ በያላችሁበት ብዝት ይበልልኝ። እንደዚህ አድርጋችሁ ለተከታታይ ለአንድ ወር ተጠቅማችሁ ፊድባካችሁን ፈልጋለሁ። ኮሜንት መታችሁ እንድጽፉልኝ ፈልጋለሁ እህቶቼ ማለት ነው። ግን ስቴፕ ባይ ስቴፕ የተጠቀምኳቸውን ነገሮች ሁሉ ተጠቀሙ። ከዛ ለውጡን ታያላችሁ ማለት ነው። በደንብ ፊታችሁን ከተቀባችሁ በኋላ ማዲያት ስላለባችሁ አትፈትጉት፣ እሺ? እንዳይላጥ ቆዳችሁ ማዲያት ያለበት ቦታ
ፈትክ አድርጋችሁ እንዳትልጡት just ተቀቡት ተውት እሺ ይሄንን ነው የምላችሁ ወዳችኋለሁ መልካም ጊዜ ይሁንላችሁ